ያስቀመጥናቸው ግቦች አሉ። የሚታዩም የማይታዩም ግቦች። እዚህ ጋር የሚታይ ነገር ነው ያለው ግን የማይታዩ ግቦች አሉ። እነዚያ ስራዎች ምን ያክል እንደተከወኑ ምን ቻሌንጆች እንዳሉባቸውና በምን መልኩ ብናግዝ ያሰብነውን ነገር ማሳካት እንደምንችል እዚህ ካሉ ሙያተኞች ጋር ለመወያየት ነው የመጣ ነው። እንግዲህ አምና ስመጣ ያስቀመጥነው ግብ ዘንድሮ ውሃው እንዲመታየት አለበት ነው። አይታይም ነበር ውሃው። ያን ሙሉ በሙሉ አሳክተውታል። በጣም ደስ ብሎናል ባየነው ውጤት። በግድቡ ላይ ዘንድሮ የሚሰሩ ስራዎች ወሳኝ ናቸው ያሉት ጠቅላይ ሚኒስትሩ የግድቡ ፕሮጀክት አካላት አዲስ ግብ በማስቀመጥ አዲስ ውጤት ማስመዝገብ እንዳለባቸውም ገልጸዋል። የባለፈው ድል ለባለፈው አመት አብቅቷል። አዲስ ድል በዚህ አመት የሚጠበቃል። እኔ እዚህ ያሉ ሰራተኞች በሙሉ እንዲያስቡን ፈልገው ትናንት በሰራነው ድል እንድንኩራራና እንድንቆም ሳይሆን አዲስ ግብ እንድናስቀምጥ ነው። አምና ውሃ መያዙ ደስ ይላል። መድረስ የሚገባንና ልናሳካ የምናስባቸውን ጉዳዮች አሳክተናል። ግን የሞት አጀንዳ ነው። አሁን ዘንድሮ የምንሰራው ስራ 100% ያየው የገመገምነውን ካሳኩ ግድቡ እንዳለቀ ቁጠረው። ኔክስት ይር ያለው ስራ ያን ያክል በገንዘብም በጊዜም ከስራም አንጻር ከአመት በላይ የሚወስድ ስራ ቢኖርም ግን የዘንድሮ ስራ በጣም ወሳኝ ነው። ምን ማለት ነው? ይህ የምታየው ግድብ አሁን ካለበት እነዚያ ሁሉ ተርባይኖች በሙሉ የሚሸፈኑት ዘንድሮ ነው። ከባድ ስራ ነው ያለው። ከዚያ ጫፍ እስከዚያ ጫፍ ሙሉ ተርባይን እንሸፍናለን። ከነሱ በተጨማሪ ታች ፓወር ሃውስ ውስጥ የሚሰሩ ሰፋፊ ስራዎች አሉ። ቅድም ያያያቸው እነሱን የማገናኘት ስራ ነው በሚቀጥለው አመት የሚሰራው። እና ዘንድሮ የምንሰራው ስራ በጣም ክሪቲካል ነው። ከውሃ አንጻር አሁን ከያዝነው ከሶስት እጥፍ በላይ ውሃ የምንይዝበት፣ ከሲቪል ወርክ አንጻር ይሄ የሚታየውን በሙሉ የምንሸፍንበት፣ ከፓወር ሃውስ አንጻር ክሪቲካል የብየዳ ስራዎች መስመር የሚይዙበት ነው። ከአምስት ወራት በኋላ ሁለት ተርባይኖች ሙከራ ይጀምራሉ ያሉት ጠቅላይ ሚኒስትር አብይ አህመድ የኮሻና የህዳሴው ግድብ ፕሮጀክት መጠናቀቅ የኢትዮጵያን የኃይል አቅም ከፍ ያደርጋልም ብለዋል። በሁለቱ ተርባይን ከአራት አምስት ወር በኋላ የድራይ ቴስት እናደርጋለን። በጣም ክሪቲካል ነው እሱ። ከድራይ ቴስት በኋላ ማክሲመም ከስድስት ወር ድራይ ቴስት ከጨረስን በኋላ ወደ ኤነርጂ ነው የምንገባው እና እነዚያን ግቦች ለማየት ከፋይናንስ አንጻር፣ ከቴክኒክ አንጻር፣ እዚህ ካለው አጠቃላይ ከኢኮሲስተሙ አንጻር ያሉባቸውን ፈተናዎች ለመገንዘብ ለማየት እና ተጨማሪ ግብ ለማስቀመጥ ነው። እንግዲህ የኔ ስራ ሁልጊዜ ሰራን ሲሉ አዳዲስ ግብ እያስቀመጥ ወደዛ እንዲወረወሩ ማድረግ ነው። በነበረው እርካታ ካለ በነበረው መኩራራት ካለ አዲስ ግብ አናስቀምጥም። እውነቱን ለመናገር በሚቀጥለው አመት ስንመጣም አዲስ ግብ አለን። ያ ግብ ነው ኢትዮጵያን ወደምንፈልገው ደረጃ የሚወስደው። እንግዲህ ጠዋት ኮይሻን አይታችኋል። ኮይሻ ላይ እየተሰራ ያለው ስራ በጣም ኢምፕሬሲቭ ነው። ቆሞ ነበር በገንዘብ ምክንያት። እሱን አሁን ተጨማሪ ገንዘብ አፈላልገን ስራ አስጀምረናል። እዚህ ጋር ደግሞ እንዲህ ስራ የተሰራ ነው። ሁለቱን ከሶስት ዓመት በኋላ ብናጠናቀቅ ሙሉ በሙሉ ህዳሴንም ኮይሻንም በኢትዮጵያ የኢነርጂ ማመንጨት አቅም ውስጥ የሚጫወተው ሚና አጠቃላይ የኢትዮጵያን አቅም ከፍ ያደርጋል። በዚህ ፕሮጀክት የሚገኘው ውጤት እያንዳንዱን ዜጋ ከመጥቀሙን ባሻገር ለሌሎች ፕሮጀክቶች ልምድ የሚያስገኝና አሁን ያሉት ፕሮጀክቶች አፈጻጸም ደግሞ ኢትዮጵያ የእድገት ጎዳናን እንደጀመረች ማሳያ ነውም ብለዋል። የብዙ ጓዳ፣ የብዙ እናቶች፣ የብዙ ደካማ ሰዎችንም ቤት ያንኳኳል። ይሄ ማለት እዚህ የሚቀር አይደለም። አንተ ቤት ይገባል፣ እኔ ቤት ይገባል። እዚህ ጋር ባገኘነው ልምድ፣ እዚህ ጋር ባገኘነው እውቀት እነዚህ ሰብሰብ አድርገን ደግሞ ወደ ሌሎች ፕሮጀክቶች ብንወስዳቸው በሀገር ደረጃ የሚያመጣው ኢምፓክት የሚነገር አይደለም። እንግዲህ እዚህ ጋር 6,700 ሰራተኞች አሉ። ቅድም ያየው 4,500 ሰዎች አሉ። 10,000 ሰው የትም በዓለም ላይ በማይገኝ ኮሌጅ በተግባር በየቀኑ ጭቃ እየነካ እየተማረ ነው። ይህን 10,000-15,000 ሰው በተንተን ስናደርገው እንግዲህ ይህ ሁሉ ኢንጂነር በተግባር ያለፈ ኢትዮጵያን ምን ሊያደርግ እንደሚችል አስበው። የዛሬ 10 ዓመት የብልጽግና ፋውንዴሽን ሲሰራ ብዙ ሙያተኞች፣ ብዙ ያለሙትን ያሰቡትን የሚያሳኩ ሰዎች ያሉባት ሀገር፣ ለሌሎች ልምድ የምትሰጥ ሀገር ትሆናለች። አሁን ያለው የፕሮጀክት አፈጻጸም ብቃታችን የሚያሳየው ኢትዮጵያ የእድገት ጎዳናን እንደጀመረች፣ ይህ ግን በየዕለቱ ክትትልና ቁጥጥር እንዲሁም ድጋፍ እየታገዘ ከሄደ የምናስባቸውን ህልሞች የምናሳካ መሆናችንን ለሚቀጥለው ትውልድ
እጅግ ተስፋ የሚሰጥ ሀገር የተሆነ መሆኑን የሚያሳይ ነው። መሪዎቹ ከዳሴ ግድብ ጉብኝታቸው ባሻገር በአመት 6000 ጊጋዋት ኃይል ያመነጫል ተብሎ የሚጠበቀውና በአሁኑ ወቅት ግንባታው 36% የደረሰውን የኮይሻ ኃይል ማመንጫ ፕሮጀክትንም ጎብኝተዋል። ከዚሁ ጋር ተያይዞ ዳሴ ግድቡ በሚገኝበት አካባቢ ዘመናዊ ከተሞች መገንባት እንደሚቻልና የዚህን ቅድመ ዝግጅት ካሁን ማሰብ የሚጠይቅ በመሆኑ ጉብኝቱ ይህን ግምት ውስጥ ያስገባ እንደሆነ ነው ጠቅላይ ሚኒስትሩ አብይ ገለጹት። እንግዲህ ዳሴ ላይ ከዋናው ፕሮጀክት ተጨማሪ የመጣንበት ዋና ዓላማ ምን አይነት ከተማ ሊገነባ ይችላል የሚለውን ለማየት ነው። ዳሴ ላይ በአለም ከፍተኛ ሞደርን የሚባሉ በሁሉም ነገር ሙሉ የሆኑ ከተማዎች ሊገነቡ ይችላሉ። ብዙ አይላንዶች አሉ። ብዙ ሪዞርት ሊገነባ ይችላል። ቦታዎች ኖሩናል። ሰርጎች ይካሄዳሉ። ሰዎች ለመዝናናት ይመጣሉ። ለረፍት ይመጣሉ። እጅግ ሞደርን የሚባል አንድ ከተማ መገንባት እንችላለን። ለዚያ የቦታ የላንድስኬፕ የኢኮሲስተሙ በጠቅላላ ምቹ ስለሆነ ካሁኑ ማሰብ ካሁኑ ዲዛይን ማድረግ ስለሚፈልግ ነው የመጣ ነው። ኬትስኬት ከተማው ሊቀመጥ እንደሚችል ሐሳብ ያመነጨን ነው። ዋና ዋና ፋውንዴሽን ከጣልን በኋላ ቀጣዩ ስራ የግል ሴክተሩን ያመጣል ያገናኘን በአምስት 10-15 አመት ትልቅ ከተማ ሞደርን ከተማ መገንባትና አሁን የሚታየው መጨናነቅ ቀስ ይላሉ ማስተንፈስ ይሆናል። እንግዲህ በሁሉም ባየናቸው ጉዳዮች ሲበዛ ደስተኞች ነን። መላው ኢትዮጵያ ህዝብ ደስታ ሊሰማው ይገባል። ሞራል ሊሰማው ይገባል። በትናንሽ በማይረቡ አጀንዳዎች መያዝ የለበትም። እንደዚህ አይነት ድንቅ ስራ በመጨረስ ማጠናቀቅ ለትውልድ የሚመቹና የሚያዛልቁ ስራዎችን ማፋጠን አለብን። ይህ ብቻ ነው የኢትዮጵያ መፍትሄ። ኢትዮጵያን ወደፊት ሊወስድ የሚችል ነገር ማሰብ፣ መጀመር፣ መጨረስ ነው። ከጨረስክ በኋላ አዲስ ግብ ማስቀመጥ ነው እንጂ በነበረው ነገር እየተከራከርን ከቆየን ውጤቱ አነስተኛ እንዳይሆን ወደፊት የሚያራምድ ወደፊት የሚወስድ ቺን ታላቅ አገር ከፍ የሚያደርግ ስራ በመስራት ከልመና መውጣት ነው። ልመና በጣም አስቀያሚ ነገር ነው። ከዚያ ልወጣ የሚያስችል ድንቅ ስራ ተጀምሯል። መጨረስ ነው እንግዲህ። በሚቀጥለው አመት ደግሞ እዛ ጋር ደርሶ እናየዋለን። ከዚያ ደግሞ አዲስ እቅድ አዲስ ግብ እናስቀምጣለን ማለት ነው። ቀጣይ ትውልድ እኛ ያየነውን ፈተና ማየት የለበትም ያሉት ጠቅላይ ሚኒስትሩ ቀሪውን ጊዜ በርተን ከሰራን ያሰብነውን እቅድ ማሳካት ይቻላል ብለዋል። ዛሬ በጥቅሉ በጣም ደስ የሚል ነው። ለመላው የኢትዮጵያ ህዝብ እንኳን ደስ ያላችሁ። ስራዎቻችን ባሰብነው ባለምነው ባቀድነው ልክ እየሄዱ ነው። እነዚህን አጠናቀን አዳዲስ ስራዎች እንጀምራለን። ቀጣይ ትውልድ አይለምንም። ቀጣይ ትውልድ እንደኛ አሁን የምናልፍበትን ፈተና አያልፍም። የተሻለ መሰረት ጥለን የምንቀበለው ይሆናል። ለትውልዱም እንኳን ደስ ያላችሁ። አሁን ላለውም ጄኔሬሽን ደግሞ ተስፋ ሰጪ ስራ እንደጀመርን ማሳሰብ ነው። ለሲኒየሮቹም ደግሞ የምታልሟት የምታስቧት ኢትዮጵያ ጎህ ቀዶላት ጅማሮ ውስጥ መሆኗን እንድታዩና ቀሪው ጊዜ በርተን ከሰራን የምናስበውን አመርቂ ውጤት የምናመጣበት መሆኑን ማብሰር እፈልጋለሁ። እንኳን ደስ ያላችሁ። የጀመርነውን እንጨርሳለን፣ አዳዲስ እንጀምራለን። የእድገት የብልጽግና ጉዟችን ይቀጥላል። እንኳን ደስ ያላችሁ ማለት እፈልጋለሁ።